እንደምትመለከቱት እንዴት እንዳደገም እዚህ ጋር ማየት ይችላላችሁ። ሰዓቱ በአንዴ ነው ከፍ ያለው። ይሄን ሲስተም መጠቀም ከጀመርኩት በኋላ ሰላም እንዴት ናችሁ ውድ የዩቲዩብ ቻናላችን ተከታታዮች ሁሉ ሰላም ነው? እንኳን ወደ ኢትዮ ኮምፒውተር ስኩል የዩቲዩብ ቻናል በሰላም መጣችሁ ይላል። ለቻናላችን አዲስ ከሆናችሁ ቻናላችን የተለያዩ የቴክኖሎጂ ቪዲዮዎች የሚለቀቁበት የዩቲዩብ ቻናል ነው። ሰብስክራይብ በማድረግ ላይክ በማድረግ ከጎን ያለችው ደግሞ የደውል ምልክት በመንካት አዳዲስ ቪዲዮዎች ስንለቅ ወደናንተ ይደርሳችኋል ማለት ነው። ቪዲዮውን ላይክ አድርጋችሁ ጀምሩት። እንደምትወዱት በጣም እርግጠኛ ነኝ። ዛሬ ማሳያችሁ ማንንም ያልተጠቀመበትና እኔ ደግሞ ተጠቅሜ ያየሁበትን 1000 ሰብስክራይበር እና 4000 ሰዓት የምትሞሉበትን መንገድ አሳያችኋለሁ ማለት ነው። ይሄ መንገድ ማሳያችሁ ቀለል ባለ መንገድ ነው። ቀላል ነው። የምታደርጉት ነገር ሌላ ምንም አዲስ የምፈጥረው ነገር የለም። የመጀመሪያ 1000 ሰብስክራይበር ለማግኘት ቀላሉ ዘዴ ኮሜንት ነው። በመጀመሪያ የሰው ኮሜንት ላይ የገባችሁ ሰብስክራይብ አድርጉኝ እያላችሁ ኮሜንት ባታጨናንቁ ጥሩ ነው። ቻናላችሁን ታጣላችሁ። ስለዚህ ቻናላችሁ ሪፖርት ከተደረገ ከአንድ ከሁለት ቻናል በላይ ከሶስት ቻናል በላይ ሪፖርት ካደረጉባችሁ ቻናላችሁን ባላሰባችሁት ሰዓት ታጣላችሁ ማለት ነው። ስለዚህ ሰው ኮሜንት ላይ እየሄዳችሁ ሰብስክራይብ አድርጉኝ እንዳትሉ። እሺ እንዴት ነው 1000 ሰብስክራይበር ማግኘት የምንችለው የሚለውን ኮሜንት ነው። ኮሜንት ስለ እንዴት ነው? ለምሳሌ ትላልቅ የዩቲዩብ ቻናሎች አሉ። እነዛ የዩቲዩብ ቻናሎች ላይ በመሄድ የምትሰጡት ኮሜንት ጥሩ የሆነ አስተያየት ማለት ነው። ጥሩ የሆነ አስተያየት ነው መስጠት ያለባችሁ። ስለዚህ ዩቲዩብ ቻናሉ ቪዲዮ አፕሎድ እንዳደረገም ለምሳሌ ትላልቅ የዩቲዩብ ቻናሎች ዛሬ 12 ሰዓት ተኩል ዛሬ 1 ሰዓት ዩቲዩብ ላይ ይሄን ቪዲዮ ለቀቃለሁ ሲሉ እናንተ በግጉት ተጠብቃችሁ እዛሌ ጥሩ ኮሜንት መስጠት ሊስም ይችላል ማለት ነው። ግን እናንተን ቻናል መጠቆም የለባችሁ። ይሄ ማለት ይሄ እንዴት ሊጠቅም ይችላል ካላችሁ ለምሳሌ አንድ ቻናል አሳያችሁ። የማዘርን ቻናል ማለት ነው። ማዘር ማለት የኔ እናት ናት። በዚህው አጋጣሚ በጣም ነው መወዳት። ይሄን ቻናል ላሳያችሁ። ለምሳሌ ምንም ቪዲዮ አፕሎድ አታደርግም ግን ያላተን ሰብስክራይብ እዩት። እንደምትመለከቱት ነው። በአዲስ ታብል ክፈትላችሁና እንደምትመለከቱት በውስጡ 427 ሰብስክራይብ አለው። ይሄ ማለት በውስጡ ምንም ቪዲዮ የላተም ግን ይሄ ምንድነው ኮሜንት ትሰጣለች። ለምሳሌ ጥሩ ጥሩ የሚሰሩ ሰዎች ስራ ሲሰሩ እሷ ለራሷ ጥሩ ጥሩ ቪዲዮዎች ሲለቀቁ ስታይ ኮሜንት ተሰጣለች። ይሄ ማለት ምንድነው ኮሜንቱን ያየ ሰው ገብቶ ሰብስክራይብ ያደርጋል ምንም ቪዲዮ ባይለቀቅ ማለት ነው። ስለዚህ ጥሩ ኮሜንት ስትሰጡ ሰብስክራይበር ወዲያው ማግኘት ትችላላችሁ። ኦሬዲ ብዙም ሩቀን አይደለም። ይሄ ዩቲዩብ ቻናል ከተከፈተ ግን ሰፎር ሰብ የለው ምን የለው ምንም ቪዲዮ አልተለቀቀም ግን በውስጡ 427 ሰብስክራይብ አለ። ስለዚህ ምንም ቪዲዮ የሌለበት ቻናል ነው። እዚህ ጋር ኔትወርኩ ነው ከፍቼ እንዳላሳያችሁ። ስለዚህ ኮሜንቶችን ስትሰጡ ዩቲዩብ ቻናል ላይ ሄዳችሁ አንደኛ ላይ ሄዳችሁ ጥሩ ኮሜንት ስትሰጡ ያ ዩቲዩብ አፕሎድ ያደረገው ሰውዬ ወይም ያ ታዋቂ ሰው ምናልባት የእናንተን ኮሜንት ፒን ሊያደርግ ይችላል። ፒን ያደረገ ማለት የእናንተ ኮሜንት ሁሌም አንደኛ ላይ ይመጣል ማለት ነው። አንደኛ ላይ ያደርጓል ማለት ነው። ስለዚህ ያን ኮሜንት አብዛኛው ሰው ኮሜንት ስለሚያነብ ለዚህ ቪዲዮ የተሰጠው ኮሜንት ምንድነው ብሎ ስለሚያስብ ስለዚህ ያን ኮሜንት በጣም እንዲስብ አድርጋችሁ መጻፍ ነው። ስለዚህ ያን ኮሜንት እንደዛ ሰሰጡት ዩቲዩብ ቻናላችሁ ሰብስክራይብ በአጭር ጊዜ ያድጋል ማለት ነው። ስለዚህ በአጭር ጊዜ ዩቲዩብ ቻናላችሁ የሚያድግበት መንገድ ኮሜንት ነው። ሌላም አለ ሰብ ፎር ሰብ እነሱም አሉ። እነሱ በአሁን ሰዓት ታማኝ ሰው ስለማታገኙ ይሄ መንገድን እንድትጠቀሙ ቪዲዮ በሚለቁበት ሰዓት ወዲያው እናንተ ኮሜንት ስጡ። ሰው ሊስበው የሚችለው የኮሜንት አይነት ምን አይነት ነው ብላችሁ እንደዛ ኮሜንት ብትሰጡ ዩቲዩብ ቻናላችሁ በአጭር ጊዜ ሞኔታይዝድ ማድረግ ትችላላችሁ ማለት ነው። እሺ 4000 ሰዓት ደግሞ እንዴት ነው መሙላት የምንችለው? 4000 ሰዓት ይሄ በጣም ቀላል ዘዴ ነው ማሳያችሁ። በኮምፒውተር ነው ማሳያችሁ። እንደምትመለከቱት እኔ በአሁን ሰዓት እዚህ ጋር እንደምትመለከቱት ወደ 6 ብራውዘር አለኝ። 6ቱም ብራውዘር ላይ 6 አካውንት ነው ያለው። ስለዚህ እዚህ 6ቱም አካውንት ላይ እንደምትመለከቱት ቪዲዮ እየቆጠረልኝ ነው። የ9 ሰዓት ቪዲዮ ነው ከክሬቲቭ ኮመን ላይ የለቀኩት ቪዲዮ ነው። ስለዚህ ይሄ እንደምትመለከቱት 4 ሰዓት ደርሷል። ጧት አካባቢ ነው የከፈትኩት። አሁን ወደ 5 ሰዓት ሆኗል። ስለዚህ በዚህ 4 ሰዓት
በዚህ በክሮም 4 ሰዓት፣ በፋየርፎክስ 4 ሰዓት፣ በኦፔራ በብራቮ 4 ሰዓት። ስለዚህ ባንድ ላይ 6 ሰዓት ማለት ነው። 6ን በ4 ስታባዙ 32 ሰዓት አገኘው ማለት ነው። በዚህ በ4 ሰዓት ውስጥ ብቻ 32 ሰዓት አገኘው። ስለዚህ እነኚህን ብራውዘሮች በኮምፒውተራችሁ ላይ በመጫን ድጋሚ ቪዲዮዎችን ማየት ትችላላችሁ። ሂስትሪ ላይ ገብታችሁ ክሊን ማድረግ ትችላላችሁ። እዚህ ጋር ሂስትሪ ላይ በመግባት እዚች ጋር 3ቷን ነጥብ ስትነኳት ሂስትሪ ሚል ይመጣል ማለት ነው። እዛ ሂስትሪው ላይ በመግባት ሂስትሪውን ክሊር ያደረጋችሁ ቪዲዮን ደጋግማችሁ በማየት ማሳደግ ትችላላችሁ ማለት ነው። ለምሳሌ ይሄን ከተጠቀምኩ በኋላ ቪዲዮዬ ምን ያህል እንዳደገ ለማየት አናላይቲክ ውስጥ ገብተን እናያለን ማለት ነው። እዚህ አናላይቲክ ውስጥ ገብተን እንየው። ስናየው ቪዲዮ ይሄን ሲስተም ከተጠቀምኩት በኋላ ቪዲዮ በአጭር ጊዜ ውስጥ በጣም ብዙ ሰዓት ነው የታየልኝ ማለት ነው። ስለዚህ ገብተን እንየው። እንደምትመለከቱት ኔትወርኩ ነው። ለምሳሌ በስድስት ብራውዘር ከፍቻለሁ። በስድስት ብራውዘር እናንተ ክፈቱ ይያልኳችሁ አይደለም፣ በስድስት ብራውዘር መጠቀም ትችላላችሁ። ግን ለምሳሌ የኔ የምጠቀመው ዊንዶ ወይም የምጠቀመው ፒሲ 8 ራም ነው ወይም ፕሮሰሰሩ 2.6 ነው። ስለዚህ በእናንተ ፕሮሰሰር ልክ ነው ማለት ነው። 16 ጂቢ ኦር ፕሮሰሰሩ ከ3 በላይ ካላችሁ እስከ 10 ብራውዘሮችን መጠቀም ትችላላችሁ። እነኚህ ብራውዘሮች የምታገኙበት ሊንክ ከዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። filehora.com ላይ ስትገቡ ብራውዘሮችን ያስቀምጥላችኋል ማለት ነው። ላይክ እዚህ ጋር ላሳያችሁ። እንደምትመለከቱት 1.4K ታይቷል በ28 ቀን ውስጥ ብቻ 1400 ሰዓት ታይቷል ማለት ነው። ስለዚህ እዚህ ሰዓቱ ላይ ገብቼ ላሳያችሁ። እንደምትመለከቱት እንዴት እንዳደገም እዚህ ጋር ማየት ትችላላችሁ። ሰዓቱ በአንዴ ነው ከፍ ያለው። ይሄን ሲስተም መጠቀም ከጀመርኩት በኋላ በአንዴ ከፍ አለ ማለት ነው። እንደምትመለከቱት በቀን ወደ 100 ሰዓት ያለው በእነኚህ በስድስቱ ብራውዘሮች ማለት ነው በአንዴ ያድጋል ማለት ነው። እዚህ መሃል ላይ ደግሞ ማብራት የጠፋ ሰዓት ምናምን እንደዚህ ይሆናል። ይሄው በቀን 136 ሰዓት ያየውበት ቀን አለ። እዚህ ጋር ወደ ታች ወርዷል። እዚህ ጋር ደግሞ አሁን ይሄው ዛሬ ያየው ነው። ይሄ ትላንት ሴፕቴምበር 6 ትላንት የታየ ነው። ወደ 86 ሰዓት ታይቷል። ስለዚህ ሰዓታችሁን በስድስት ብራውዘር ሂስትሪውን ክሊር ያደረጋችሁት እንደዚህ ማየት ትችላላችሁ። ይሄ በጣም ምርጥ መንገድ ነው ማለት ነው። እንደምትመለከቱት ደግሞ 178 ሰብስክራይበር በዚህ በ28 ቀናት ውስጥ ብቻ 178 ሰብስክራይበር አግኝቻለሁ። ይሄ ማለት ቪዲዮውን ጥሩ ነገር ስሩበት እና ታምብነሉ ያማረ ይሁን እና የዩቲዩብ ባነራችሁ ደግሞ የሚስም መሆን አለበት። ለምሳሌ ኮሜንት ላይ ሄዳችሁ ትላልቅ የዩቲዩብ ቻናል ላይ ኮሜንት ስትሰጡት ወደናንተ ቻናል ገብተው ሲያዩ ዩቲዩብ ባነራችሁ ካላማረ ሰው ወዲያው ነው ሰብስክራይብ ሳይያደርግ የሚወጣው ማለት ነው። ስለዚህ ዩቲዩብ ባነራችሁ ሊያምር ይገባል፣ ስማችሁ አትራክት ሊያደርግ ይገባል ማለት ነው። ከዛ የተነሳ ሰብስክራይባችሁ ያድጋል ማለት ነው። ሰዓታችሁን ደግሞ ይሄን ሲስተም ተጠቀሙበት፣ በአጭር ጊዜ ውስጥ ትሞላላችሁ። 1.4K ማለት እኔ ለምሳሌ ማየት ከጀመርኩ 15 አልሆነኝም። ይሄን ሲስተም መጠቀም ከጀመርኩ በ15 ቀን ውስጥ ነው 1.4K ሰዓት ያገኘሁት ማለት ነው። ይሄ ማለት በአንድ ወር ውስጥ 4000 ምናም ሰዓት መሙላት ትችላላችሁ። ለምሳሌ በቀን 20 ሰዓት በአንዱ ብራውዘር በቀን 20 ሰዓት ብታጫውቱት በ10 ብራውዘር አስቡት፣ በ10 ብራውዘር 200 ሰዓት ማለት ነው። ስለዚህ 200 ሰዓት ደግሞ በ10 ቀን ስትይዙት 2000 ሰዓት፣ በ10 ቀን ውስጥ 2000 ሰዓት፣ በ20 ቀን ውስጥ 4000 ሰዓት። ስለዚህ በአንድ ወር ውስጥ 4000 ሰዓት መሙላት ትችላላችሁ ማለት ነው። በቀላል መንገድ እኔ እየተጠቀምኩበት ያለ መንገድ ስለሆነ ነው። በቀጣይ ደግሞ ሌላ ተጨማሪ ዩቲዩብ ቻናላችንን እንዴት ማሳደግ እንደምንችል ይዤላችሁ መጣለሁ። ከወደዳችሁት ኮሜንት ላይ አስተያየት ስጡ፣ ላይክ አድርጉ። በቀጣይ እስከምንገናኝ ድረስ መልካም ቀን መልካም ጊዜ ይሁንላችሁ። ባይ ባይ።